ሰላም እንኳን ወደ CATIA V5 ሶፍትዌር ቱቶሪያል በሰላም መጣችሁ። በዚህ ቱቶሪያል ዊስትል ወይም ፍሽካ በስክሪፕቸር ወርክ ቤንች ላይ እንዴት እንደሚሰራ እንመለከታለን። በመጀመሪያም ስክሪፕቸር ወርክ ቤንች ላይ እንግባ። ሜካኒካል ዲዛይን ስክሪፕቸር የሚለውን ይልክናል። እኔ ግን እዚህ ፋቨሪት ስላለኝ ስክሪፕቸር የሚለውን ክሊክ ላርግ። ኢንተር ፓርትነር ይላል። ሲጋ የምንሰራውን ፓርት ነው የምንጻፍ። ዊስትል እዚጋ እንደምንመለከተው ስክሪፕቸር ወርክ ቤንች ኮምፕ ክፍት የፓርት ዲዛይን ወርክ ቤንች ነው ያለው። ስለዚህ በባለፈው ቱቶሪያል እንደተመለከትነው ስክሪፕቸር ወርክ ቤንች በቀጥታ መግባት አንችልም። ስለዚህ ሌሎች ወርክ ቤንቾች ላይ በመግባት ነው መክፈት የምንችለው። ስለዚህ ስኬች የሚለውን ክሊክ አድርገን በኋላ የፈለግነው ፕሌን እንምረጥ። ለጊዜው YZ ፕሌን ላይ እንስራ። ስለዚህ በመጀመሪያ ምንድነው የምንሰራው? ለውጨኛው ሰርክል በ130 ዲግሪ ታንጀንት ሊሆን ወይም ኮንሳይል ሊያደርግ የሚችል አንድ አክሲስ ሰራለሁ። ይሄም ወደ ኮንስትራክሽን ላይን ቀይረዋለሁ። ኮንትሮል በመጫን የዚህ አንግሉ 130 ዲግሪ አረጋለሁ። በመቀጠልም 3 ፖይንት አርክ በመጠቀም 3 ፖይንቶችን በመንካት 1 ሰርክል ግማሽ ወይም ሙሉ ሰርክል ያልሆነ ከርቭ ሰራለሁ። ይሄም ሶሊድ ላይ መሆን አለበት ምክንያቱም የስኬቻችን አንዱ አካል ስለሆነ ማለት ነው። ይሄንም ኮንሳይድ ላድርገው። የዚህ የውጭኛው ራዲየሱ ራዲየስ በመንካት 8.89 ነው። በመቀጠል ኢንተርናል ሰርክሉ ዲያሜትሩ ሶሊድነት 7 ነው ማለት ነው። በመቀጠል ሁሉ ጊዜ ስኬች ስንሰራ ፕሮፋይል ሩባር የሚለውን ብንጠቀም መልካም ነው። እዚሁ ስሩ ላይ እንደምንመለከተው ይሄንን የሚመስል በፕሮፋይል ኮንቲኒዩስ ላይን በመጠቀም መስራት ያስችለናል። ስለዚህ የዚህን ፕሮፋይል የሚመስል ስኬች እንስራ። ኢንፈረንሲንግ ላይን እንጠቀም። እዚህ ጋር ስለዚህ አሁን ዳይሜንሽን እንስጥ። ደብል ክሊክ እናድርግ። በመቀጠል ደብል ክሊክ እያደረግን ያሉትን ዳይሜንሽኖች እናስቀም። 25.4 1.27 የዚህ ሌንግስ ደግሞ 8.89 5.83 ይቀረናል። 1.27 ሚሜ። ስለዚህ በዚህ መልኩ ከሰጠን በኋላ ሌላው ቺከርቭ ናት። ይህን ከርቭ ለመስራት 3 ፖይንት አርክ ስታርቲንግ ዊዝ ሊሚትስ የሚለውን ክሊክ በማድረግ
start እና end point-ን ከነካን በኋላ limit-ን በዚህ መልኩ ማስቀመጥ መስራት እንችላለን። ሌላው ገመድ መያዣው part ነው። ያው ይሄ 2D sketch ነው። ይጋ ገመድ መያዣ part አለው። ፍሮም ሲታይ ስለዚህ እሱ ለመስራት simple line የሚለውን እንጠቀም። ስለዚህ trim you trim የሚለውን እንጠቀም እዚህ ጋር ለመቁረጥ የዚህ ሊንግስ 3.18 ነው። ከሆሪዞንታል አብሶሉት አክሲሱ እስከላይ ድረስ ያለው ርቀት 2.54 ነው። በተመሳሳይ መልኩ ሌላው ከርቡን ለመስራት ሲምፕል ሰርክል የሚለውን ተጠቅመን እዚህ ጋ ክሊክ ስናደርግ ሪፍረንሲንግ ላይን ይመጣልናል። በመቀጠል በዚህ መልኩ መስራት እንችላለን። ትሪም የሚለውን ክሊክ በማድረግ መስራት እንችላለን። ስለዚህ ኦቨር ኮንስትሬንድ እንደሆነ ነው የሚያሳየን። አንዱን ሌት እናርግለት። ሌላው ኢንተርናል ሰርክል ሆነ ክሊክ በማድረግ ዲያሜትሩን 3.18 እናርግለት። ትሪም የሚለውን በመንካት ላይን ማስጠት እንችላለን ማለት ነው። ስለዚህ በዚህ መልኩ መስራት እንችላለን። እዚህ ጋር እንደምንመለከተው ስኬቻችን ፉሊ ኮንስትሬንድ ነው፣ ምክንያቱም አረንጓዴ በርቶልናል። በዚህ መልኩ 2D ዊስትል ወይም ፊሽ ካራ መስራት እንችላለን ማለት ነው። በቀጣዩ ቱቶሪያል 2D ዶርኪ እንዴት እንደሚሰራ እንመለከታለን። አመሰግናለሁ።